ሰላም ሰላም፣ እንዴት እንዴት ናችሁ? ከበራችሁ የዩቱብ ቻናል ተከታታዮች በሙሉ አዲስ የሆናችሁ እንኳን ሰላም መጣችሁ፣ ነባሮቹ እንኳን ሰላም ቆያችሁን። ቪዲዮውን ላይክ በማድረግ ጀምሩ። ያንን ከዚህ ቀደም የሰራሁት ረዥም ያለው ጠጉር እዛ ፎቶ ካስገባውላችሁና አጭር ጸጉር ካስገባውላችሁ ማለት ነው፣ ከዚህ ቀደም ሰርችበት ከመቶ ሺህ ሰው በላይ አይቶታልና ብዙዎች እባክሽ ሌላ ነገር ካለ ንገሪን የሚያሳድግ ላላችሁ ይዤላችሁ መጥቻለሁ። እዚህ የምቀበው ይታያችሁ እንደሆነ ይሄ የሩዝ ቅቤ ነው። ቅቤውን አሰራሩን በሌላ ከዚህ ቪዲዮ በታይ ባለው ቻናል ያስቀምጥላችኋለሁ ሊንኩን። አሁን ከዛ ከፊት ያሉትንም ዘርዝሬ እነግራችኋለሁ። አሁን የምሰራው የሩዝ ውሃ አሰራሩን ነው። ቅቤውንም ሰርቸዋለሁኝ፣ ቅቤውንም በዛኛው አስገባላችኋለሁኝ። የመጀመሪያ ኮሜንት ላይ ሊንኩ አለላችሁ፣ የሩዝ ቅቤ አሰራሩን እዛ ላይ ማየት ትችላላችሁ። በሳምንት አንድ ጊዜ ብቻ ነው የምትጠቀሙት። ለጠጉር በጣም ብዙ ለውጥ አለው። በተለይ ለሚነቃቀልባችሁ ምን ለሚልባችሁ ልጆች በሳምንት አንድ ጊዜ ትጠቀማላችሁ። ያንን ከዛው ላይ ከራሱ ላይ ሙሉን አብራርቼላችኋለሁ፣ ገብታችሁ እዩት። አሁን ግን በዚህ ይዤላችሁ የመጣሁት ውሃውን አሰራሩን ነው። ለሚነቃቀልባችሁ ጠጉራችሁ አላድግ ብሎ ላስቸግራችሁ፣ በቃ ብዙ ጊዜ ኮመንት አለው አሬ እኔ ጠጉርማ በምን ማያርግ የምትሉ ልጆች አላችሁ። እንግዲህ እዚህ ውስጥ ሁለት አይነት ሩዝ እያሳየኋችሁ ነው። ሁለቱን ይዤላችሁ የመጣሁት አንዳችን ቤት ያለው አንዳችን ቤት ስለማይኖር ሁሉም ያለውን መጠቀም እንዲችሉ ነው። ይሄ ደግሞ አድርቄው ነው የበትኳን ልጣጭ ነው፣ የደረቀ ነው። ያው እርጥብ ብዙ ጊዜ ላታገኙ ስለምችሉ አድርቃችሁ እንደኔ ማስቀመጥ ትችላላችሁ ማለት ነው። አሁን ሁሉንም በአንድ አደርጋቸውና ሰራቸዋለሁ። ዘብዝፋችሁ የምትጠቀሙ ልጆች ከሆናችሁ እንደኔ የማሰሩም ከሆነም የዚህን ልጣጩን ለመጨመር ሞክሩ። ይህንን አደርግበታለሁ ማለት ነው። ያው ብዙ ጊዜ ስጠቀም ከዚህ ቀደም ሰርቼበታለሁ፣ አይታችሁኝ እንደሆነ ሌላ ለጊዜም ሰርቼበታለሁ። ብዙ ጊዜ ሰርቻለሁ በሩዝ በነገራችን ላይ በተለያየ ነገር፣ ግን ይሄ በጣም ለየት ያለ ነው። ጠጉራችን ላይ እንተወው የምትሉም ብዙ ልጆች አላችሁ። እሱንም ወደ ኋላ አብራራላችኋለሁኝ። አሁን ሁለት ብጭርቆ ውሃ አረኩኝ። ይህን ግን ላጥብበት ነው ያረኩት። ያው ለእናንተ ግን ሁለት ብጭርቆ ውሃ ማድረግ ትችላላችሁ ብዬ ለማሳየት ነው። እኔ ዝም ብዬ ነው የማረገው። ልጠበውና አሳያችኋለሁ ማለት ነው። አሁን እናጥበዋለን። ትንሽ እዚህ ያለ ቆሻሾች ምናምን እንዲለቁ ትንሽ እናጥበውና ከዛ አሳያችኋለሁ። ሌላውን ቀጣዩን ደግሞ ደፋፍቼ ውሃውን እመለሳለሁ። አሁን ይበቃዋል። እንግዲህ ይህን ያህል ከሆነ ውሃ አደርግበትና ጥደዋለሁ ማለት ነው። ጥጀው ትንሽ በሰል እስኪል ድረስ አቆየዋለሁኝ። ቅቤውን ስሰራ ይሄኛው በሰል ማለት አለበት ስለምፈጨው ይህንን የምጨምርበት ጋር ከዛኛው ጋር ስለምፈልገው አበስለዋለሁኝ። ሙሉን ለማየት ሞክሩ። ይህን ያህል ከበሰለ ይበቃዋል ማለት ነው። እናንተ የማትጠቀሙት ከሆነ የዚህኛውን ቀሪውን እንትን የማትጠቀሙት ከሆነ በጣም አልታብዙል። ለአምስት ደቂቃ ካበሰላችሁት ይበቃዋል። ሲበርድ ሲቀዘቅዝ እንደዚህ አጠለዋለሁ ማለት ነው። ያው ውሃው ይተርፋል፣ ችግር የለውም። ብዙ ከሆነ ችግር የለውም፣ ትንሽ ከሆነም ደግሞ ግን አንድ ጊዜ ሰርታችሁ እንደዚህ ማስቀመጥ ትችላላችሁ። ቀዝቃዛ ቦታ ላይ ያስቀምጣችሁ በፈለጋችሁ ሰዓት እያወጣችሁ ተጠቀሙ። ልታስቀምጡት ስታስቡ ለብዙ ጊዜም ታስቀምጡ ከሆነ ያኔ ምሳሌ ለ15 ቀን ለሳምንት ውሃው የሚቆይ ከሆነ ወይ የሩዙን የእንትኑን የብርቱካኑን ቅር ልጣጩን ወይም ደግሞ እንትን አርጉበት፣ የስጋ መጥበሻ ማለት ነው፣ ወይም ናና ወይም ማበቅ ያላችሁም ብቻ ማንኛውንም ነገር አርጉበት። እንዳይሸትባችሁ የላይ ሽታ እንዳይሸታችሁ የውሃው ማለት ነው። ግን ቀዝቃዛ ቦታ ካስቀመጣችሁት አይሸትም፣ ውሃ ነው የሚለው። እዚህ ጨምራችሁ መጠቀም የምትችሉት ማንኛውም ቅባት ጨምራችሁ መጠቀም ትችላላችሁ፣ ጠጉራችሁ ላይ የምታዩት ማለት ነው። ይህን ውሃውን እንተወው ይላላችሁ፣ ተቀብታችሁ መተው ትችላላችሁ። ግን ስርስሩን ጠጉራችሁን ተቀብታችሁ ተዉት፣ እንዲበቅልላችሁ ተሎ እንዲያድግላችሁ እንዲበዛላችሁ፣ እንደዛ መተው ትችላላችሁ፣ ችግር የለውም። ግን ጫፍጫፉን አትቀቡትና አትተውት፣ ትንሽ ያደርቃል። እኔ ባየሁት ነው የምነግራችሁ። እንግዲህ አይ ካላችሁ ደግሞ እንትን ማለት ትችላላችሁ። ግን ቅቤውን ግን በሳምንት አንዴ ሁሉንም ጠጉራችሁ ስለምትቀቡት ያኛው ይበቃችኋል። ይህንን ግን ጠጉራችሁ ላይ ማታ ማታም ሆነ ቀንም ሆነ በሚያመቻችሁ ሰዓት ከቅባት ጋር ጨምራችሁ መጠቀም ትችላላችሁ ማለት ነው። እየተጠቀምኩት አሳያችኋለሁ። አሁን ወደዚህ አረገዋለሁ። በአንድጅ ይዤ ስለሆን በአንድጅ እንትን የምለው ያው ትንሽ ትክክል አይደለም እንትን እያላለሁ። እዚህ ኩሽና ውስጥ ማስቀመጫ የስልክ ማስቀመጫ ይዤ አልመጣም፣ ለዛ ነው። እና ይሄን ሁሉንም ወደዚህ ላርገውና ደግሞ መልሳለሁ ማለት ነው። እስኪ ነው እዚሁ እያያችሁት ላርገው መሰለኝ እስቲ ሞላ ትንሽ ቀነስ አረግለታለሁ። በጣም ስለሞላ ወይ ቅባት ማድረግ ከፈለግኩ ውስጥ ቅባት እንዳደርግበት ወይም ደግሞ ሌላ ቅጠል ያነገርኳችሁን ከነገርኳችሁ አንዱ ማድረግ ከፈለግኩኝ እንዳደረገው ማለት ነው። እኔ ግን እንደዚህ አድርግ የሰራውና እንትን ውስጥ ነው የማደርገው ማለት ነው፣ ቀዝቃዛ ውስጥ
ልክ ልጠቀም ከንዛ በፊት አወጣውና ከዛ ቅዝቃዙ ይለቃል ነው ተጠቀማለሁ ማለት ነው። ረጭቼው ላሳያችሁ እዚህ ሳህኑ ላይ እስኪ ይኸው እንትን ቅርንፉድ የተጠቀምኩበት ስለነበረ ነው መርጨው። ጠቆር ያለው ነጭ ነው። ይህን ይመስላል ማለት ነው። እየተቀበው ደግሞ እንገናኝ። አሁን እንግዲህ የያዝኩትን ልንቀባ ነው። ሙሉን እንዴት ተቀብታችሁ ስንት ቀን እንድመተው እንደምችሉ እንዴት እንደምቀበው ምናምን አሳያችኋለሁኝ። እና መጀመሪያን የምቀበው በፊት ነበር። አሁን ላይ አቁሜው ነበር፣ ግማሽ አቁሜው ነበር። እንደገና እየተጠቀምኩኝ ያው ጠጉሬ መነቃቀል በጣም የሚነቃቀል ብሳ ከሆነ እጠቀመዋለሁ። እኔ ደጋግሜ ተናግሬ ያለው እንግዲህ ብዙዎቻችሁ ይህን ስል ቅር ይላችኋል፣ ግን እኔ ጨው እጠቀማለሁ። እኔ ተጠቀሙ አላልኩም እናንተ። እኔ ግን ስለምጠቀም እሱን ሳቆም ነው ይህን ውሃ የምጠቀመው ማለት ነው ስለሚነቃቀልብኝ። እና በባለፈው የሰራውላችሁ የማይስማማችሁ ልጆች ለሆናችሁ ይሄን መጠቀም የእንትኑ የሚስማማችሁ ከሆነ የስጋ መጥበሻው የሚስማማችሁ ልጆች ግን ያና ይህ አንድ ነው፣ ብዙም እንትን የለውም። ግን ጸጉር በጣም ያስረዝማል። ይሄ በተከታታይ ከተጠቀማችሁት ያስረዝማል ማለት ነው። ማታ ማታም ከቅባት ጋር መጀመሪያ ቅባቱን ተቀቡት። ትንሽ ውሃ ኮለል ኮለል ይላል ወደ ግንባራችሁ ስትረጩት፣ በደረቁ ጠጉራችሁ ማለት ነው። ትንሽ ወይ ደግሞ ከመታጠቢያ ወይም ሽንት ቤቱ ናችሁ እንደዚህ ለጥ ብላችሁ ካልሆነ ልብሳችሁ ለብሳችሁ ወደ ስራ እንደዚህ ልገቡ ስትሉ ከሆነ የምትረጩት ትንሽ እንኳን ለላል እውነቱን ለመናገር እየተቀቡት አሁን ታያላችሁ። እና እንደዛ አድርጋችሁ እናንተም ለማስተካከል ሞክሉ። ድምጽሽ አይሰማ ምትል ልጆች አላችሁ። አሁን ሁሉም ተኝተዋል ልጆቹ፣ ወንዶቹ ስትጓዳም ኩሽና ናት። ግን ደስ የሚለው ሳልነግራችሁ ነግሬያታለሁ ነው እየሰራው እንደሆነ። ግን ምን እንደምሰራ አታውቅም፣ ግን እንዳለኝ ነገርኳቸው ትናንት። ምንም አላሉኝም እላችኋለሁ። እና እሷ አለች ያው እያወረው ብሰማም ዝምን ያለችው ግን አልተጣራችም እስካሁን ለማለት ነው። እና ወደ መጣሁበት ሲሄድ ቅባት አድርጋችሁ መጠቀም ትችላላችሁ፣ ያለ ቅባትም መጠቀም ትችላላችሁ። ግን ጫፍ ጫፉን ባትጠቀሙት ያልኩት ያው ትንሽ ሲቆይ ለሶስት ቀን ለአራት ቀን የምታቆዩት ከሆነ ጠጉራችሁ ላይ ትንሽ እንትን ስለሚል ነው ማለት ነው። ደግሞ ከስር የሆነ ነጭ ነገር ትንሽ ስታቆዩት ውሃውን በሳህን አድርገሽ ስታቆዩ ከስር ነጭ ነገር እንትን ይላላ። እንደሱ ካለ እሱን ብጥብጥ አድርጋችሁ አትጠቀሙት እሱን እሺ። ተውት ላይ ዝም ብላችሁ እንዳለ እርጭት እርጭት ታርጉት ማለት ነው። ጠጉራችሁ ላይ የምታዩት ከሆነ እነዛ ከስር እርግት የሚሉትን በጥብጣችሁ የላሙትን ተቀብታችሁ መልሳችሁ ረጭታችሁ ከተዋችሁት የጠጉራችሁን ቀዳዳ ይደፋፍኑባችኋሉ ማለት ነው። ተቀብታችሁ ምሳሌ ለሳምንት ለአምስት ቀን የምትቆዩ ልጆች ከቅባት ጋር እንደዛ ጠጉራችሁ ቀዳዳ የሚደፋፈንበት ሰዓት ደግሞ ጠጉራችሁ አያርግም። ቅባት ብትቀቡትም አይወሽድም ስለተዘጋጉ ማለት ነው። ጠጉራችሁ መነቃቀል መቆራረጥ ነው የሚጀምረው ማለት ነው። እና እንደዚህ ማድረግ ትችላላችሁ። ከዚህ ቀደም አንዲት እህቴ ጥያቄ ጠይቀሽኝ ነበረ። ለመጫት ነኝና ጠጉሬ በጣም እየተነቃቀለ ነው ምናምን ብለሽኛል። ጉንጉን ጉንጉኒና ተይው እህቴ፣ አንቺ መጫት ስለሆንሽ ነው ና ተትሏት ነካኪው። መጫት ሲሆን እንደዛ ይነቃቀላል ጠጉራቸው። ያው እኔ ባልወልድም የወለዱትን ስለማይ ማለት ነው። እና አትፍሺው፣ አታበጥሪው፣ ደግሞ ጥብቅ አድርግሽም አትስሪው በጣም ጠጉርሽን ማለት ነው። ጉንጉን ጎንጉነች ታዩ ለትንሽ ቀን መጫትነትሽ እስክትወጪ ድረስ። እንኳን ማርያም ማረችሽ። ደግሞ ክርስቲያንም ከሆንሽ ሙስሊም ከሆንሽ ያው እኔ በእኛ ሰሆን ማቆ እንኳን ማርያም ማረችሽ። እና ይሄን ይመስላል እህቶቼ። ረዘመባችሁ መሰለኝ እያወራሁኝ። ያው በመጀመሪያ ዝም ብዬ አፍራች ነው ማድረግላችሁ ብዬ ስላሰብኩ ነው ከረዘመባችሁ። እንግዲህ በጣም ይቅርታ አድርጉልኝ። የዚህኛውን ግን የቅቤውን ያልኳችሁን የመጀመሪያ ኮሜንት ላይ አሁን ደግሞ የምነግራችሁ አስቀምጥላችኋለሁ። ሙሉን እየተቀበውት ነው የሰራሁት። ቅቤውን እስካሰራሩ በደንብ ማየት አለባችሁ። በደንብ ባርጋችሁ ደግሞ ተቀብታችሁ ጠጉራችሁ ላይ አናታችሁ ላይ አጭታችሁት ምናምን ነው እንትን ማለት አለባችሁ። ይሄንንም እንደዚሁ በተለይ ቅባት የማይዘው ጠጉራችሁ ቅባት ስትቀቡ ወደ ግንባራችሁ ኮለል ኮለል እያለ የሚመጣባችሁ ልጆች ማለት ነው ለእናንተ ይህ አሪፍ ነው። መጀመሪያ ይሄ በዚህ ታርሱትና ከዛ ቅባት ስትቀቡት ጥጥት ነው የሚያደርገው ቅባቱን ማለት ነው። ወደ ግንባራችሁ ወደ ምናምን ኮለል ኮለል እያለ አያስቸግራችሁም ማለት ነው። ስለዚህ አሁን እንግዲህ እየተቀባው ላሳያችሁ፣ ይሄ እንዳይረዝምባችሁ ማለት ነው። እንደዚህ አድርጋችሁ እናንተ ግን ሙሉ ጠጉራችሁን እየቀደዳችሁ ተቀቡት። ይሄን ይመስላል እንትኑ። እኔ ቅባት ምንም ነገር አላረኩበትም፣ ምክንያቱም ከዛኛው ከቅቤው ስላለ ማለት ነው። ሁለቱን በአንድ ቀን የሰራዋቸው እውነቱን ለመናገር የቅቤውንም የዚህንም እና ሁሉንም በአንድ ቀን እንትኑ እየተጠቀምኳቸው ያለው ብዙ ላልጠቀመው ይችላሉ፣ ላልቀባ ይችላሉ። ትንሽ ነው የማረገው፣ ቅቤው ነው ሁሉንም የምቀባው። ቅቤውን በደንብ አድርጌ እንድቀበው ስለፈለግኩኝ እናንተ ይሄንን ጠጉራችሁን ታጥባችሁ ከጨረ ከደረሳችሁ በኋላ መጠቀም ትችላላችሁ። በንጹህ ጸጉራችሁ ማለት ነው። እዛው መተው ትችላላችሁ፣ ችግር የለውም። ሙሉ እንደዚህ እያረጋችሁ ተጠቀሙት፣ እየረጫችሁ ማለት ነው።
መርጫ የሌላችሁ ችግር የለውም። በእጃችሁም ቢሆን በሃይላንድ ሃይላንድ አለ አይደል? ሃይላንድ አርጋችሁ ክዳኗን በቪላ እንትን ብላችሁ እንደዚህ ይረጭላችኋል። ወደታይ እንደዚህ ዝግዝግ ስታረጉት ያደርግላችኋል ማለት። ዘይኒት ነው ምናምን የሚባል ቅባት ነበር እኛ ሀገር ድሮ፣ እሱ በሚስማር ምስት እናረገውና እንቀባ ነበርና እንደዛ አርጋችሁ መጠቀም ትችላላችሁ። ሙሉውን ተጠቀሙት። እኔ ይሄን ያህል ከተጠቀምኩት ይበቃኛል። ስለዚህ መልካም ምሽት ይሁንላችሁ። ባላችሁ በሰላማችሁ ይብዛውን። እኛ ገማታ ስለሆነ ነው። ቪዲዮውን ላይክ ማድረጋችሁን አትርሱ። ሸር ማድረግ የምችሉ አድርጉልኝ። ደስ ካላችሁ ነው እሱ እንኳን ግድ አይደለም፣ ግን ላይክና አስተያየታችሁን አስቀምጡልኝ። ይዤ እንድመጣ የምትፈልጉት ካለ እንዳስተካክል የምትፈልጉት ካለ ያው አስቀምጡልኝ፣ እመልሳለሁኝ። ሀሳብ ጥያቄያችሁን ማስተያየት አስቀምጡልኝ። እና ደግሞ ገንዘብ የሚሰራ እንደዚህ ዩቱብ መክፈት ለምትፈልጉ ልጆች እሱንም የመጀመሪያ ኮሜንት ላይ አስቀምጥላችኋለሁኝ፣ ገብታችሁ ማየት ትችላላችሁ ማለት ነው። የቅቤውንም የገንዘብ የሚሰሩን አሰራሩን ከክፍል አንድ እስከ ክፍል ሁለት ብዬ ሁሉንም ሰርቼላችኋለሁ። እዩትና ያልገባችሁን ጠይቁኝ። አመሰግናለሁ።